ክብሯን ተመልካቾቻችን እንደምን ሰነበታችሁ? ይህ የፕራይም ሚዲያ ነው። ፕራይም ሎግ ከኖርዝ አሜሪካ በየሳምንቱ የምተላለፍላችሁ የአማርኛው ፕሮግራማችን ነው። ዛሬ እንግዲህ የተለመደው ባልደረቦቼ ናቸው። አዴ ሊደት ሙለታ፣ አዴ ብርሃኔ ቤካና ኢንጂነር ጋሻው ናቸው። ጋሻ ወዳ እኔ ቶሌራ ነኝ። እንግዲህ እንኳን ተመለሳችሁ፣ በሰላም መጣችሁ እላችኋለሁ። አጋሮቼ እንኳን በሰላም ጠበቃችሁን። ከስቱዲዮም አድማጮቻችንም ተመልካቾቻችንም ሁላችሁም እንኳን በሰላም ቆያችሁ። በጣም ጥሩ። እንግዲህ ዛሬ ምን ወያይ ፐትሪስ በጣም በጥልቀት የምንመረምረው እናንተ ሶስታችሁም እንግዲህ የዲሲ እና አካባቢው ነው የምትኖሩት እና ሜሪላንድም ዲሲም አካባቢ አንድ ስለሆነ ባለፈው ሳምንት ማርች 10 ላይ ሰልፍ ተካሂዶ ነበረ። የዶክተር አብይ መንግስትና በአጠቃላይ ጠቅለል ባለመልኩ የዶክተር አብይ መንግስት የሚደግፍ ነው እና ሁላችሁም እንደተሳተፋችሁበት ገምታለሁ፣ አምናለሁ፣ አይቻለሁም። እና እንግዲህ ከአደሊደት ልጀምር እስቲ። እንግዲህ እንዴት ነበረ የሰልፉ ቅንብሩ? ከቅንብሩ እንዴት ትንሽ ነካነካ አድርገን ነበር ባለፈው ሳምንት ለማስታወቂያም አደብራኔ አንስታው ነበር። እንዴት ነበር ቅንጅቱ በተሳካ ሁኔታ ተቀናጅቶ እና ሰልፉስ እንዴት ነበር? ውጤቱን እንዴት አየሽው አንቺ? ከመጀመሪያ ውስጥ ከኮኦርዲኔሽኑን ጀምርና። በጣም ጥሩ ነበረ። ይሄ ሰልፍ የሀገራዊ ሰልፍ ነበረ። የሀገር ጥሪ ሰልፍ ብለን ነበረ ያየ ነው። ይሄ ሰልፍ ኢትዮጵያን ለመደገፍ ኢትዮጵያን ለመጠበቅ እና ከማንም የማንኛውንም ሕዝብ የሚነካ ሳይሆን ጥንካሬ፣ ዩኒቲ አንድ ላይ as many people as possible gather አድርጎ ድምጽ የሚያሰማበት ሰልፍ ነበረ። የሰልፉ ዓላማዎች ዋነኛው መንግስትንም ለመደገፍ ለሚያደርጉት ነገሮች እንደምንደግፍ የተጎዱ ወገኖችንም እንዲረዱ በጠቅላላ በውጭ ዓለም ላይ የሚደረገው አንዳንድ ትክክል ያልሆኑ ኢንፎርሜሽኖች ስለ ኢትዮጵያ እየተዛገበ ስለነበረ ኢትዮጵያን ወደ መጥፎ መንገድ የሚያደርሳት እርምጃዎች እና ስቴትመንቶች እየተሰጡ ስለነበረ ያንን ለመቃወም እና መንግስት የአሜሪካን መንግስት ሆነም የዩናይትድ ኔሽንስ መንግስትን እንዲደግፍና መንግስት አገሪቷን ወደ ሰላም የተጎዱትንም እንዲረዱ የጠየቅንበት ሰልፍ ነበረ። ከዝግጅቱ ጀምሮ በርካታ ድርጅቶች በዳያስፖራ ውስጥ የሚገኙ ድርጅቶች ይሄንን ለማዘጋጀት ደፋ ቀና ሲሉ ነበረ። ብዙ ኮርዲኔሽን የፈጀበት ብዙ ሰው ታይሙን የተጠቀመበት ሚዲያ አካላቶችም ሆነ ኦርጋናይዜሽኖች ኢንዲቪጁዋሎችም ብዙ ሰዎች የተሳተፉበት ዳያስፖራ በጠቅላላ ኢንቮልቭ ያደረገ በጣም በብዙ ነበረ። እንደጠበቅነው ጊዜያቶቹን መቀያየር ነበረብን። በ15 ለማድረግ ነበር የታሰበው፣ ከዛ በጊዜ እንዲደረግ ተደረገ። ምክንያቱም የዩናይትድ ኔሽንስ ስቴትመንት እና ስብሰባ በመምጣቱ አስቸኳይ ሆኖ ስለተገኘ በጊዜ ያደረግ ነው። እንደዛም ሆኖ ግን ሰው በደንብ ወጥቶ ድምፁን ለማሰማት ችሏል እና በእውነት ጥሩ ሪዛልት የተገኘበት ነው። በጣም ብዙ ሰው ነበር የመጣው፣ ብዙ መፈክሮች ነበሩ። በዛ ላይ ደግሞ የሰላም የመፈለግ ፍቅር የመፈለግ እኩልነት የመፈለግ ሜሴጆች በጣም ነበሩ። በጠቅላላ በጣም ሰክሰስፉል ነበረ።
ከዛም ደግሞ እዛም በተገኘንበት ጊዜ ብዙ ሜሴጆች ነበሩ የተላለፉት ይሄንን ዩኒቲ ይሄንን የጀመርነው ነገር ኢትዮጵያን ለማሻገር አንድ ላይ ለመስራት አንድ ላይ ለመታገል በደንብ ብዙ ሜሴጆች ተላልፎ ነበር። በኔ በኩል በጣም ሰክሰስፉል ነበር። በዚህ መቆም የለበትም ብዙ ስራ ይጠበቅብናል። እንደዛ ነው ያገኘሁት። በጣም ጥሩ በጣም ጥሩ። አድብራኒ ወደ አንቺንም መጣው ምናልባትም አንቺ ከአዘጋጆቹ ኮሚቴ አንዷ እንደሆንሽ ገምታለሁ። ማስተዋቂያንም ሲሰሪ አውቃለሁና እስቲ አላማውን ያው እንግዲህ ከዚህ በፊትም በማስተዋቂያም ይሁን አሁን አደ ሊደት ባነሳችሁም ይሁን አላማው ምን እንደሆነ እንጥላለችና እንዴት ነበር የተነሳለትን አላማ ግቡን መጥቷል ወይ? እንግዲህ የሰልፍ ተደረገው በዲሲ እና በኒውዮርክ ነው ሁለቱንም ቀን ነው። አንቺ እንግዲህ ከፊል ለፊት እንትብለሽ ባነሮችንም ይዘሽ አደጋሽተሽ መሪ ነበርሽ ለማለት ይቻላል። ከመሪዎቹ አንዷ ነበርሽ ለማለት ይቻላልና ሰልፉም ደግሞ ከአንዳንድ መፈክሮቹን ከሳይ በጣም በህልይ የተሞላ በአገር ፍቅር ስሜት የተሞላ ነገር ይመስለኛልና እንዴት ነበር እስቲ አንቺ እንደ ኮሚቴ እንዳዘጋጅ ኮሚቴ ምን ያህል የረካሽበት ነገር ነው እስቲ? በጣም አመሰግናለሁኝ። በመጀመሪያ ይሄን ሰልፍ አብረን ያዘጋጀነው የኮሚቴ አባላችን ላደረጉት ለሊትና ቀን ቅስቀሳም ሆነ ዝግጅት በጣም ነው ማመሰግናቸው። ብዙ ስራ ነው የፈጀው፣ ብዙ ቀን ነው የፈጀው። በመቀጠል ደግሞ በሰልፉ ያገባኛል የኢትዮጵያ ጉዳይ ያገባኛል ብለው በእምነት በዘር እንዲሁም በፖለቲካ ድርጅት ሳይከፋፈል አንድ ሆኖ በአንድነት ፍቅር ለኢትዮጵያ ብሎ ለወጣው እንደዚህ በጣም ብዙ ህዝብ ነው የወጣው። እንግዲህ የሚገመተው ከ10000 በላይ እንደሚሆን ይገመታልና እነዚህን የኢትዮጵያ ማህበረሰብ ትውልደ ኢትዮጵያውያንን በጣም ላመሰግን እንደ ሰልፉ አዘጋጅ በጣም ላመሰግናቸው ወዳለሁ። እና በግባቱ እንደ ሚዲያ ላይ እንደታየው በጣም ደስ የሚል ለተነሳንበት አላማ ካሰምነው በላይ ግቡን እንደመጣ ነው እኔ እንደ አንድ አዘጋጅ መገመገመው። ምክንያቱም ሰልፉን ልናዘጋጅ ቀኑ በተቃረበ ቁጥር የተለያዩ መሰናክሎች እንዲሆኑ ፕሮፖጋንዳዎች እንዲሆን እንቅፋት እንዲሆን እየተሰራበት ነበረ፣ ቅስቀሳም እየተደረገ ነበረ። አገር ቤትም ደግሞ ሰው ሞራሉ ተነክቶ እንዲቀር እንዲሰናከል በተለይ በኦሮሚያ ክልል የተደረገው የንጹሃን በታጣቂዎች እንደሚባለው መገደል በጣም ሞራላቸውን የነኩ ማህበረሰብ ነበሩ፣ ቅሬታቸውንም የገለጹልን ነበሩ። በዚያ አጋጣሚ ላለፉት ህይወታቸው ላለፉት ለንጹሃን እና ለቤተሰቦቻቸው መጽናናትን እንጠይቃለን። ያው ጉዳዩ እንደሚጣራና እንደሚስተካከልም ተስፋ አለን። ሰው ከተደረገው መሰናክልና ካለው በተለይ ቀኑ በመቀየር መጀመሪያ በማርች 1 ብለን ያለው ሁኔታ ዝግጅቱ በቂ ስላልሆነ ከማርች 1 ወደ 15 ወሰድን። 15 ላይ በጣም እየተዘጋጀን ይያለ የተባበሩት መንግስታት መግለጫ ሲወጣ እንደገና ወደ 10 እና እንደውም የኒውዮርክ በፕሮግራማቸው ውስጥ አልነበረ። ከመግለጫው በኋላ በ10 ዲሲ እንደገና በ11 ኒውዮርክ ያለው ማለት ነውና በአጭር ጊዜ ቀኑ ተቀያይሮ ዝግጅቱም ለውጥ ነበረና ያ ሁሉ አልፎ የኢትዮጵያ ህዝብ በነቂስ ወጥቶ ለዓላማው መቆሙ ትልቅ ግባት ነው እንላለን። እንደገና ደግሞ የተላለፉት መልእክቶች ለምሳሌ እዚህ ላይ የባልደረባችን ለምሳሌ ለደት እኛ ወጣነው ያው የአሜሪካን መንግስትና የአሜሪካን ማህበረሰብ ኡነታውን ለማሳወቅ ነው። ኡነታውን በፕሮፓጋንዳ በቲፒኤልኤፍ ረህራ ጁንታዎች የሚነገሩትንና ሚዲያዎቹንና የአሜሪካን ተመራጮች አስተዳዳሪዎችን በውሸት የሰፊው ወይም ታላቁ ህዝባችን በተለይ የኢትዮጵያ ሰሜናዊ ክፍል ወይም ትግራይ ህዝብ እንደተጎዳ
ህዝቡ ላይ ያነጣጠረ የዘር ማጥፋት እየሄደ እንዳለ በራሳቸው በኩል የሚሰሩትን ደብቀው በራሳቸው በኩል በሚዲያቸው ራሱ የገለጹትን እውነታ በመደበቅ ማህበረሰቡን እና የሀገር አስተዳዳሪዎችን በጣም ሚዲያዎችን በጣም ሚስሊድ አድርጓቸው ነው ወይም አሳስቷቸው ነበር። ያንን ለማስተካከል እውነተኛው እኛ ውሸት ሳይሆን እውነተኛ ሲደረግ የነበረውን በትክክል ለምሳሌ እንደ ልደት አይነት በሚገባቸው በሀገሩ ቋንቋ ለተመረጮቻችን ከሚልኩት ኢሜል ከሚልኩት ከሚደውሉት ስልክ በተጨማሪ በተለይ ሴቶች እህቶቻችን እንደ ልደት በእንግሊዘኛ በጣም አርገው መልእክቱን ያስተላልፉ እንደገና ወጣት እዚህ ሀገር ያደጉት ተወልዶ ያደጉት ትውልድ ኢትዮጵያውያን በደንብ አርገው ባጭሩ መልእክቱ እንዲደርሳቸው በማድረግ ትልቅ ስራ ተሰርቷል ማለት ነው። ሌላው ደግሞ እዚህ ላይ ሳላነሳ የማላልፈው ይሄ ሰላማዊ ሰልፍ የነበረውን የዲፕሎማሲ እጥረት ያለውን ነገር አውጥቶ የመናገር እጥረት በተለይ በአምባሳደር ወይም ደግሞ በኢትዮጵያ ባሉ በኢትዮጵያ አስተዳዳሪዎችም መንግስቶችም በኩል እጥረት ነበረ። እውነቱን የመናገር ከሀገር ቤትም ውጭ ያሉትም በኤምባሲ ደረጃም ይሁን በፒአር የምንለው የፒአር እጥረት ነበረ። ያንን ትልቅ ቀዳዳውን የደፈነ ነው እኔ የሚመስለኝ። በተለይ የሀገሩ ሰዎች እውነተኛውን ሲያዩ ያለውን የዲፕሎማሲ እጥረት ያለውን አድቮኬሲ እጥረት አንድ ላይ ጉድለቱን እንዲሸፍን ነው ያደረገው እና ከምናየው የመልስ በተለይ ሚዲያ ላይ ወጥቷል አዘጋጆቻችን በተለይ ከካሊፎርኒያ የመጡት ወጣት እንደነ ቢኒያም ያሉ ብዙ ከልብ ከሀገራዊ የተሳተፉበት ያደረጉት እንቅስቃሴ በሚዲያ ደረጃም በተወካዮችም ደረጃም ተሰሚነት ያገኘ ነው። ውጤቱም ደግሞ ከጠበቅነው በላይ ነው። እኔ በሳጠቃልለው የኛ ዝግጅትና የህዝባችን ደግሞ ያገባኛል ብሎና ክሶ የወጣው የነበረውን የተጠላሸውን የኢትዮጵያ ገጽታና የአስተዳዳሪዎችን ገጽታ ያስተካከለ ነው ብዬ እንደዛ ነው ለገልጽ የምችለው። በተለይ ኒውዮርክ ላይ ጥሩ ስራ ነው የተሰራው ዝግጅት ቀርሞ ሳይኖር በእለቱ እና በተቅላላ እኔ እንዳንድ አዘጋጅ ኮሚቴ የተደሰትኩበት ከዚህ ከለውጡ በኋላ ከሰራናቸው ትልቁ ሰላማዊ ሰልፍ ወይም የድጋፍ ሰልፍ የተሳካ ነው ብዬ የማስበው ነው። አመሰግናለሁ። በጣም አመሰግናለሁ አደብራኔ። ኢንጂነር ጋሻ ወደ አንተ እየመጣው ነው እና አንተ እንግዲህ ሰልፉ ላይ እንደተሳተፍክ ገምታለሁ። እስቲ ከዚህ በፊት የነበረው አሁን ነው እንግዲህ ከሁለት ዓመት ወዲህ ነው እንግዲህ ሰዎች በመንግስትን በመደገፍ ሰልፍ መውጣት የጀመሩት እና እኔ እስከማውቀው የተቃውሞ ሰልፍ ነበር የኢትዮጵያ ማህበረሰብ በብዛት በተለይም በዲሲ አካባቢ በጣም የተለመደው የውያኔን መንግስት በመቃወም ነበር ላለፉት 20 ምናምን ዓመታት። ይሄኛው እንግዲህ የተገላብጦሽ ነው። ይሄ የመጀመሪያው አይደለም ግን የተገላብጦሽ ነውና እንደዛ ነውና እንዴት ነው እንግዲህ የሰዎች ስብጥር እንዴት ነው ያየው ሁኔታ ስሜት ምንድነው? አሁን ሂቶቼ እንትን ባሉት ላይ ጨምርና ይሄንን ስሜቱ እንዴት ነበር? የሰልፈኞቹ ስሜት ምን ይመስል ነበር? በውስጥ እንግዲህ ያየነውን አይተናል። እንግዲህ ያ የተደረገው እዛ ላይ ያ የሆነው ሁሉ በቪዲዮ ተቀርጾ ተላልፏል ማለት አንችልም። በአካል እዛ ስለነበራችሁ እንዴት ነበር ስሜቱ እንዴት ነበር? እሺ አመሰግናለሁ። በተለይ ያው ስሜቱ እንግዲህ በጣም እንደ ኢትዮጵያዊ በጣም ደስ የሚልና በጣም ጥሩ ጅማሬ ነው ብዬ ነው የማስበው። ምክንያቱም ከምንም በላይ እንግዲህ ትልቅ ኢነርጂ የፈጠረው የቀድሞ የአሜሪካ ፕሬዝዳንት እግዚአብሔር የሰጠልን የውሃ ሀብት 80% ኮንትሪቢዩት የምናደርግበትን ውሃ ኢትዮጵያኖች ከእለት ጉርሳቸው ላይ ቀንሰው ያሰሩትን
እና ህይወታችን ይቀየራሉ የሚጠብቁትን ትልቅ ግድብ ያንደን ሀገር ለዓላዊነት በሚናካ መልኩ ለምን በቦምብ ግብጽ አትመታውን ብሎ በተናገረበት ጊዜ ይሄ ማለት ግድ ኢትዮጵያ ናይል ግድብ ማለት የኢትዮጵያ ዘው ማለት ነው በአጠቃላይ የያንዳንዱ ኢትዮጵያ የእጃሻራ ያለበት ስለሆነ ያ ነገር በጣም ትልቅ የኢትዮጵያ ዲያስፖራ ውስጥ ትልቅ ቁጣን ፈጥሮ ነበርና ያ አንድ የመጀመሪያው ነበር ግዜ እንት ነበር ኤነርጂ የፈጠረ አጋጣሚ ነበር ግን በአጠቃላይ በቀደም ስቴት ዲፓርትመንት የነበረው ሰልፍ ዋናው አላማ ከዛ ጋር ኢን አዲሽን ቱ ናይል ከዚህ ከጀርድ ጋር በተገናኘ ኢን አዲሽን ቱ ዛት እንደምታውቁት በአሁኑ ጊዜ አዲሱ የአሜሪካ ፕሬዚዳንት አድሚኒስትሬሽን በጣም ከፍተኛ ጫና እያደረገ ነው ኢትዮጵያ ላይ because of the ትግራይ አካባቢ ባለው ችግር in addition to በፊትም ሲንከባል የመጣ ጉዳይ ነበር ከዚህ ከአባይ ጉዳይ ላይ በተገናኘ ሁለተኛ ነገር ደግሞ እንደምታውቁት የቲፒኤልኤፍ ጁንታዎች እዚህ ሀገር በሚሰረቅ ገንዘብ ያንዳንዱ በጣም ሀብታም በጣም የሀብታሞች ዩኒቨርሲቲ ውስጥ የሚማሩ ተማሪዎች ምናምን ያው የሚከፈላቸው ስላጡና ቲፒኤልኤፍ ከመሃል ብቻ ተገፍቶ ስለወጣ እሱን ለማዳን ቀንና ሌሊት ለሎቢስት ገንዘብ እየከፈሉ የውሸት ፕሮፓጋንዳ በኢትዮጵያ መንግስትና በአጠቃላይ የኢትዮጵያ ናሽናል ኢንተረስት በሚነካ መልኩ ትልቅ ፕሮፓጋንዳና ኡነትን በከፍተኛ ደረጃ በቃ ውሸትን ደጋግመው ኡነት ያስመሰሉ ለአሜሪካ ፓብሊክና ለአሜሪካ መንግስት በጣም ሮንግ ኢንፎርሜሽን ያቀበሉ ነበርና ይሄን ሁሉ ነገር በቃ የናሽናል ኢንተረስት ጉዳይ መንግስት ላይ የነበረው ጫና በአጠቃላይ እነዚህ ነገሮች ሁሉ ለመቃወም ኢትዮጵያኖች አሉ ወይ ለመሆኑ በሙሉ እዚህ ውጭ ሀገር የነበረው ዲያስፖራ መንግስትን የሚቃወም እስከ ማድረጃ ድረስ ይመስለኛል አሜሪካኖች እና የበቀደሙ ሰልፍ በጣም በጣም ወሳኝ እና ለስቴት ዲፓርትመንትም ትልቅ መልእክት ያስተላለፈ ሲደመር ለአሜሪካ ፓብሊክም ጥሩ መልእክት ያስተላለፈ ነው ብዬ ነው የማስበው ግን ገና ብዙ ይቀርናል ብዬ አስባለሁ ይሄ መጀመሪያው ነው ብዬ ነው የማስበው ምክንያቱም ለምንድነው ይሄኛው የመጀመሪያ ነው ከዚህ በኋላ ግን እንደኔ እምነት ያው እዚ ስቴት ዲፓርትመንት ጋር ነበር እንግዲህ ትልቁ ሰልፍ የነበረው ስቴት ዲፓርትመንት ውስጥ በጣም ኢትዮጵያን የሚከስ የኢትዮጵያ መንግስት የሚከስ በጣም ኢንተረስት ባለ ብዙ ኢንተረስት አለ ራሱ ከኛ ውስጥ የወጡ ብዙ ግሩፖች አሉ የኢትዮጵያ መንግስት የሚከሱ ሲደመር ደግሞ ግብጽ አለችው ዘ አዘር ሳይድ ሁሉም ታርጌት የሚያደርጉት ኢንክሉዲንግ ስቴት ዲፓርትመንት ዶክተር አብይ ነው እና በሚቀጥለው ደግሞ in addition to national interest የዶክተር አብይ መንግስት እንደምንደግፍ የሚል ሰልፍ የሚያስፈልገን ይመስለኛል ለምን እንደው እንደዚህ ያልኩበት ምክንያት የአባይ ግድብ የተጀመረው አሁን አይደለም የአሜሪካ ስቴት ዲፓርትመንት እና የአሜሪካ መንግስት በወያኔ ዘመን እንደዚህ አግሬሲቭሊ አክት አላደረገም ነበር ዛሬ ምንድነው ስፔሻል የሆነበት ምክንያት ዶክተር አብይ ምንድነው የተለየ ይዘው የመጣው ዩናይትድ ኔሽን ስቴት ዲፓርትመንት ኦፍ ዩሮፒያን ዩኒየን በጣም በሚያስደነግጥ መልኩ ነው ኢትዮጵያ ላይና ስፔሻሊ የዶክተር አብይ አድሚኒስትሬሽን ላይ ዘመቻ ከፈቱት ስለዚህ አለን ማለት መቻላልን ለምንድነው ትልቁ ለሎቢስቶች የተከፈለው ገንዘብ ከኢትዮጵያ ናሽናል ኢንተረስት የበለጠ ታርጌት ያደረገ ያለው የዶክተር አብይ አድሚኒስትሬሽን ይሄ ማለት የሆነ ለነሱ የማይመቻቸው በተለይ በቅኝ ግዛት ዘመን የተቀመጠልን ገደብ አለ የተቀመጠልን ሬል ላይን አለ እንደ ሀገር እንደ አፍሪካ ስፔሻሊ ያንንም መስመር እንደምናልፍ የሆነ ነገር ስላዩ ትልቅ ፖቴንሻል በዚህ መሪ ውስጥ ስላዩ ነው ዓለም ሁሉ ኦልሞስት እጁን ጠምዝዘው ብዙ ነገር እስከማረግ ደረጃ ያደረሱ ያሉት ስለዚህ በሚቀጥለው ዙር አንድ ስቴፕ ከፍ ከዚህ የተሻለ መልእክት እናስተላልፋለን ብዬ አስባለሁ አመሰግናለሁ አድሊድ እንግዲህ አንቺ በእንግሊዘኛ መፈክር በከሚያሰሙት አንደኛዋ አንጋፋው ነበርሽ ለማለት ይቻላል በጣም ደስ የሚል ነው በጣም እንኮራብሻለን ከዛ በተጨማሪም በዚሁ በሚዲያ ላይ በዚሁ በፕራይም ሚዲያ ላይ በእንግሊዘኛ እንግዶችን እየጋበዝሽ በጣም ጥሩ በሆነ ነገር እየረዳሽ ነው ሀገርሽ ማለት ነው ሰዎች እንድረዱ በተለይም የውጭ አካላት እንድረዱ ትልቅ እንትን እያበረከትሽ ነውና ይሄንን ታልል አላልፍም ሰልፉን በተመለከተ እንግዲህ የአሜሪካ መንግስትና በዩኤን ደረጃ ነው እንግዲህ መልእክታችን እንድደርስልን እንፈልጋው እና እስከዚህ እስካሁን ድረስ እንግዲህ አንቺ
ከብዙ ሰዎችም ጋር ኮንታክትም አለሽ የሚዲያም ሰው ነሽ እና ኢንፎርሜሽን ይኖርሻል ብየን እንትነ በአሁን አሁን ባለንበት ደረጃ አሁን እንግዲህ ውጤቱ በቀደም ሰልፍ ተወጣና በነጋታው ሌላ ነገር ይለውጣል ብለን አንጠብቅም ግን እስካሁን ባለው ኩኔታ ምን ያህል ትንሽ ተረድተውናል ኡነቱን ተረድተውታል አሁን እንግዲህ ሰልፉ ኡነቱን ለማስረዳት ነው ውሸት የለለበትና በትክክል አልተረዳችሁንም እና ኢትዮጵያ እንደዚህ አይደለችም የዶክተር አብይ መንግስት እንደዚህ አይደለም ኡኔታው ይሄ አይደለምና ኡኔታውን ለማስረዳት ነበርና ይሄ ምን ያህል ትንሽ ውጤታ ታይቷል ብለሽ ነው የምትገምጪው በዩኤንም በአፍሪካም ደረጃ በዩሮፒያን ዩኒየንም ይሁን አንቺ እንደምመስለሽ በተጨማሪ እንግዲህ ሁላችሁም እንድትረባረቡበት የምፈልገው የዶክተር አብይ መንግስት ብዙ ጊዜ የሚታማው በዲፕሎማሲ ድክመት ነው እና በጣም ኢትዮጵያን የሚወክሉ ኢትዮጵያን እንትን የሚመጥኑ የዲፕሎማሲ እንትኖች የሉም በሁሉም ሀገር ነው በአውሮፓም በምንም ይባላል እና ይህንንም ያዘች ይህንን እጥረት እንዴት ነው እንትን ማለት የምንችለው ይሄ ሰልፍ እንዳልኩ ከሰልፍም አልፎ ደብዳቤ ስቴት ዲፓርትመንት ገብቷል ከዛም ደግሞ ብዙ ሌላ ውስጣዊ ካምፔኖች ነበሩን ሴኔተሮችና ኮንግረስ ኮንታክት ማድረግ እኔ በራሴ ራሱ ኤክስፒሪየንስ ያደረኩት ለውጥ ማለት ይሄ የመጀመሪያ ጊዜ አይደለም ስደውል በዚህ ጉዳይ ስታፈሮቹ ስልክ የሚመልሱት ስታፈሮች ይሄ ሜሴጅ በተደጋጋሚ እንደመጣላቸው አይ ካን ቴል ምክንያቱም ኦ እንደዚህ ነው የምትዩ ብለው ራሳቸው የምለውን ማለት የፈለኩትን ነገር ራሳቸው ሲጨርሱልኝ በመስማቴ በጣም ደስ ብሎኛል ያ የሚያሳየው መላው የኢትዮጵያ ዳያስፖራ ይሄንን ነገር አክቲቭሊ representative-ዎቻቸው ኮንታክት ማድረግ ጀምረናል ማለት ነው ስለዚህ በዛ እሱ ራሱ ለውጥ ነው ምክንያቱም አያውቁም ነበር እንደዚህም የአንዳንድ የተጎዱ ሰዎች አሉ እሱን አክኖሎጅ እናደርጋለን ግን የውሸት ፕሮፖጋንዳ በደም እንደተሰራበት ጋሻውን እንዳለው የውሸት ፕሮፖጋንዳ በደም ተሰርቶበታል ሚዲያ ላይ ገንዘብ እየተከፈለ ትክክለኛ ለሆነ ኢንፎርሜሽን ቬሪፋይድ ያልሆኑ ኢንፎርሜሽኖችን የተጠቀሙ በገንዘብ ክፍያ ተላላቅ ሚዲያዎች እዚህ ላይ ተሳትፎ እንዳላቸው አውቀናልና ያንን ነገር ለመንግስት ማሳወቅ የኛ ግዴታ ሆኖ ስላየነው ነው የምናደርገው እና እዛ ላይ ትንሽ ለውጥ አይቻለሁ ከዛም አልፎ የዩሮፒያን ዩኒየን ስቴትመንት የመጨረሻ ስቴትመንት የሰጡት ላይ ድምጻቸው ተቀይሯል ከመጀመሪያው ማለት ነው ከመጀመሪያው the last several statement ከሰጡት ትንሽ ለውጥ ይታያል ያም ደግሞ መንግስት በሚሰራው ስራ ነው ብዬ አምናለሁ ብዙ እርዳታ ድርጅቶችም እየገቡ ያዩ ነው እየረዱ ነው ብዙ ነገሮች እየተከፋፈቱ ነው ስለዚህ በዛም በሪሌሽንሺፕም በዛ ላይ ደግሞ የተወሰኑ ሚዲያዎችም ይቅርታ ጠይቀዋል በፐብሊክሊ ነው ኢትዮጵያን ይቅርታ የጠየቁት ያ ይቅርታ መጠየቃቸውም ምን ያሳያል ኢንፎርሜሽን ሁሉ ጊዜ እንዳልሆነ ያሳያል ስለዚህ የዩሮፒያን ዩኒየንም ሆኑ ሌሎች ፖለቲከኞች ትንሽ የመመለስ አዝማሚያ ታይቶባቸዋል ከዛ በተረፈ ደግሞ ደብዳቤም በየቦታው እየገባ ነው ቮተር ቮይስም እየተሞላ ነው ያ ሁሉ ከሰልፉ ጨምሮ አስተዋጽኦ ያመጣል ብዬ እገምታለሁ ስፔሻሊ አሁን ወደፊት ገና ይሄ ሳምንት ገና ማለቁ ስለሆነ ከሚቀጥለው ሳምንት በኋላ አንዳንድ ነገሮች ይለወጣሉ ብዬ ሆፕ አደርጋለሁ ሚዲያዎችም ብሉምበርግም ሪተርስም የመንግስትን መልስ ፐብሊሽ ማድረግ ጀምሯል ያለውጥ ነው ያ ከኛም ድክመትም ይሁን አይሁን ወይም ደግሞ በሌላ በኩል ደግሞ ከፋይ ያለበትና ሃት ስቶሪ ካለ ብዙ ጊዜ ክሊክም ያገኙበት
የራሳቸውን ዜና ፕሮሞት የሚያደርጉበት መንገድ ብዙ ጊዜ ኮንፍሊክት ሲኖር ነው። ኮንፍሊክት እና ዴንጀር ስለሆነ እዛ ላይ ተሰርቶበት ይሆናል። ግን አሁን የትክክለኛ የሆኑ ኢንፎርሜሽንም ሆነ የመንግስትንም ምላሽ ይሁን ሁለት ሳይድ አትሊስት ባላንስ የማድረግ ነገር ይታያል። በሌላ የዲፕሎማሲ ድክመት ላይ እኔ በሁለት በኩል ነው ማየው። አንደኛ ነገር የመጀመሪያ ነገር ሁላችንም መገንዘብ ያለብን ኢትዮጵያ ትራንዚሽን ላይ ነች። ቁጭ ብዬ እኔ ይሄ እዚህ ላይ ትክክል አይደለንም ደካማ ነን እዚህ ላይ መጥፎነልል ለማለት ይከብደኛል። ለምን? በጣም ከባድ ታይም ላይ ነን ያለ ነው። ትራንዚሽን ታይም ላይ ነን ያለ ነው። 27 ዓመት የተስተካከለና ስሙድሊ ራን የሚያደርግ ስታፍ ኖሮ ከዛ በኋላ ትራንዚሽን በመታደርግበት ጊዜ በጣም ከባድ ነው። በጣም ከባድ እንትን ነው። እና ይሄ ጊዜ ላይ ሆነን ከዛ ደግሞ የተለያዩ አዳዲስ ችግሮች በሚመጡበት ሰዓት በጣም ይሄ በጣም ማኔጅ ማድረግ በጣም ከባድ ነው። ይሄንን የምለው እኔ ራሴ በትንሽ ኢቨንቶች እንኳን አያዋለሁ እንዴት አንድ ነገር ሰክሰስፉል ለማድረግ እንዴት ከባድ እንደሆነ ከብዙ ሰዎች ጋር መስራት እንዴት ከባድ እንደሆነ ከብዙ አስተሳሰብ ካለው ብዙ ታሌንት እና ስኪል የተለያየ አንዳንድ ሰው ለአንዳንድ ፖዚሽን ላይ መጥኑ ይችላሉ። በሌላ በኩል ደግሞ በጣም ኤክሰለንት ሊሆኑ ይችላሉ። ይሄንን ሁሉ ግን የሚታወቀው በሂደት ነው፣ በስራ ነው የሚታወቀው። ስለዚህ መንግስት ድክመት አለው ስንል በሙከራና that's why we're still in transition transition ላይ በመሆን እንጂ የዛሬ እንግዲህ 91 92 ምናምን ነው አይደለ እንዴ ለውጥ የነበረው። በዛ ሰዓት እኮ በጣም ብዙ ችግር ነበር። የመጀመሪያ 3 4 አመት ምናምን ብዙ ነገር ሴትል አልነበረ እና ያ ታይም still transition time ለነን እና ይሄ ብርሃኔ ቀደም እንዳለችው ለዚህ ነው እንደኛ አይነት ማንኛውም የኢትዮጵያዊ ዜጋ ይሄ ነገር ይመለከተኛል ብሎ ወጥቶ የአገሩ ዲፕሎማት መሆን ያለበት እና ይሄንን ጊዜ ለማሻገር ነው። ይሄንን ጊዜ መደራጀት እስኪመጣ ድረስ ያለውን ቀዳዳ የመሙላት ግዴታችን ነው። ይሄ ህይወታችን ይሆናል ማለት አይደለም፣ ግን ለዚህ ጭላጭር ጊዜ የሚያስፈልገውን ድጋፍ መደገፍ በምንችልበት መንገድ የኛም ሪስፖንሲቢሊቲ ነው ብያየዋለሁ። ስለዚህ ያው ድክመት ይኖራል፣ ምክንያቱም በጣም አዲስ ትራንዚሽን ላይ ነን ያለ ነው። ግን ተስፋ መቁረጥ የለም፣ ጠንክሮ መስራት ነው፣ መርዳት ነው። የምናየውን ቀዳዳ የመድፈን የሁላችንም ግዴታ ነው ብያየዋለሁ። በጣም አመሰግናለሁ አደብራኔ። እንግዲህ አሁን ውጤቱን ያው እንግዲህ በጣም ኤርሊ ነው፣ አሁን ውጤቱ መጠበቅ አይደለም። በእኛ ግምት ሰክሰስፉል ነው ተባብለናል። በዲሲም በኒውዮርክም የተደረገው ከኛ ከገመትነው በላይ ህዝቡ ራሱ እንትን ብሏል ብለናል። ከዛ በተጨማሪ እንግዲህ እስካሁን ያየሽው ለውጥ አሁን አደሌለት እንደጠቀሰችው ማለት ነው፣ ከዛ ውጭ ያለውን ትነግረን ያለች። በተለይ ደግሞ ብዙ ጊዜ ደጋግመሽ ታነሻለሽ፣ ስለዚህ ስለ ዲፕሎማሲ ድክመት፣ እጥረት ነው ድክመት ነው እንበለው፣ ድክመት ነው እንበልና መንግስት ይህንን እንዴት መቅረፍ ይችላል? እንዴት ይህንን ችግር ልወጣው ይችላል? እና የአንድ መንግስት ዲፕሎማሲ ማለት የአንድ መንግስት ወኪል ነው፣ ኢትዮጵያን ወክሎ እንደ ኢትዮጵያ የምናገር ሰው፣ በተለይም አሜሪካን በምታክል አገር በዩኤን ደረጃ ተወካዮች ይህንን ሀገር በሚመጥን ደረጃ እንትን ማለት አለባቸው። ምንድን ነው ድክመቱ? ምን ማድረግ ነበረባቸው? ምን ማድረግ ትኖርባቸው? ሳያደርጉ ቀርተው ነው እኛ ደካሞች ነው የምንለው። እና ይህንን እንዴት ነው ማሻሻል የምችሉት? እስቲ አንቺ ዲሲ አካባቢ ነበራችሁ ሁላችሁም፣ አንቺም ነበርሽ እንግዲህ ከዚህ በፊትም በተለያዩ ዲፕሎማሲ እንትኖች ይታያል። ምንድን ነው የምትይው እዚህ ላይ እስቲ? ጥሩ ጥያቄ ነው። እኔ እዚህ ላይ ከራሴ እንደው እዚህ አካባቢ ከተቃዋሚዎች ከነበሩት እና
የተቃውሞ ሰልፍ በኢሃዲግ ላይ ከሚያዘጋጁት ግንባር ቀደም ነበርኩኝና ከዛን ጊዜ የነበረውንና ያሁኑን እንደ አስተያየቼ እንደ ሳስቀምጠው ከዚህም በፊት እኔ በኢሃዲግ ጊዜ በተቃዋሚ ሆነን በመንሰራበት ሰዓት እኔ በግሌ ብዙ የመንግስት አካላቶች ከአገር ቤት መጥተው ኤምባሲ ውስጥ የሚሰሩ ብዙ የሎቢ ፐርሰናሊ እኔን ጭምር ሎቢ የማድረግ አካሄድ ነበረ። አሁን ያ ሂደት ያለ አይመስለኝም። ምናልባት እኔ የማየው ድክመቱ ያለው ፖሊሲ ከዚህም በፊት ለዲያስፖራን ለመያዝ ተቀርጾ የወጣው ፖሊሲና አሁን ያለው ፖሊሲ ምናልባት የተለየ ነው ወይም ደግሞ አሁን ያው ልደት እንዳለችው ሽግግር ላይ ስላሉ አድሚኒስትሬሽኑ ወይም የዶክተር አብይ አመራር በሽግግር ላይ ስላለ ለዲያስፖራን ኢንጌጅ የሚያደርግ ዲያስፖራን የሚያሳትፍ ፕሮግራሞችን አውጥተው እንደ ፖሊሲ ይቀርጸው እየተንቀሳቀሱ ስላልሆነ ያይመስለኛል። አንድ እንደ ከዲያስፖራውን በተመለከተ ማየው ሌላው ከዚህም በፊት እንሰማለን ወይም ደግሞ አንዳንድ ተቀጥረው የሚሰሩ ባለፈው ስርዓት በኢሃዲግ ጊዜ ተቀጥረው የሚሰሩ ወይም ተቀጥረው ስለ ኢትዮጵያ የሚናገሩ የተለያዩ እዚህ ሀገር ፒአር ፈርም የምንላቸው ድርጅቶች ነበሩ። ያንን እንሰማቸዋለን። መስማት ብቻ አይደለም ምን አይል እንደተከፈላቸው እነዛን እንኳን እኛ ሎቢ ስናረጋቸው ነበር። እናንተ ለገንዘብ ብላችሁ እውነተኛውን የኢትዮጵያ ህዝብ ጭቆና የኢትዮጵያን ህዝብ ችግር እያ ምስሊድ እያደረጋችሁ ነው እያልን እነሱ እንኳን እነማን እንደሆኑ ተለይቶ ተሰጥቷል አብረን እንሰራ ነበር ማለት ነው። እነሱንም መልሰን ሎቢ እናረጋቸው ነበር እና አሰራሩ ላይ ይመስለኛል ትራንዚሽን ላይ ስለሆነ ከዚህም በፊት የነበረውንና አሁን ሌላው ደግሞ እዚህ ላይ ማስቀመጥ የምችለው ከዚህም በፊት የነበሩት የተለያዩ ዲፕሎማቶች ወይም ውስጥ የቀሩ አሁንም ከወደቀው ጁንታ ጋር ግንኙነት ያላቸው ወይም የፓርቲ አባል የሆኑ እንግዲህ የሂማን ኔቸር ወይም የሰውኛ ነውና አድሎ ማድረግ አለመጽዳት ያንዳንዱ ኤምባሲ ከዚህም በፊት በነበረው ስርዓት አንዱ ስርዓት ወርቆ ሁሌለኛው ሲመጣ የነበረው ይጸዳ ነበር። አሁን ግን አልጸዳም ያሉት እንዳሉ መሆናቸው እና ምናልባት ተቀይረው የመጡት ጥቂት መሆናቸው ውስጥ የውስጥ አርበኞች መኖራቸው ያም ልዩነት እንዳለ ይሰማኛል ማለት ነው። እኔ እዚህ አካባቢ ባለው ለምሳሌ በበኩሌ ካሉት ከኢትዮጵያ አምባሳደር አሜሪካ ካሉት እና ከዲፕሎማቶች ጋር ጥሩ ግንኙነት አለኝ። እጠይቃቸዋለሁ የምፈልገውን ጥያቄ። እዛ ላይ ግን ከነሱ የተረዳሁት ምንድነው በተለይ ላይክ ሰላማዊ ሰልፍ ስናዘጋጅ የደጋፍ ሰልፉንም ስናዘጋጅ ከዚህም በፊትም በመስከረም 30 ኢትዮጵያ ተቀጥላለች ብለን አዘጋጅተን ነበር። አሁንም ስለ ኢትዮጵያ ነው ይሄ ተቃውሞ ሳይሆን ድጋፍ ነው። አግዙን በእናንተ በኩል ምን ታግዙናላችሁ ብዬ ጠይቄ ነበር። ከነሱ የተረዳሁት ቢኖር ባለው ህግ መሰረት ወይም ደግሞ የስቴት ዲፓርትመንት ህግም ይሁን የዲፕሎማሲ ህግ መርዳት እንደማይችሉ ነው ህግ እንደሚከለክላቸው ነው ይሄን የተረዳሁት። ይሄ እነሱ እጃቸውን እንደማያስገቡ እንደማይደግፉ በህግ እንደሚከለከሉ ነው። ይሄንም እንግዲህ ከጥያቄ ነው የተረዳሁት። ይሄም አንድ ነገር ነው አናቅም። እነሱ እንደዛ ሲሉ ግን ከዚህም በፊት የነበሩት እንዴት እኛን ሲጠይቁ ነበር የሚለውን ምናልባት የከዚህም በፊቶቹ ስለ ህግ ግዴለሽነት ሆነው ያሁኖቹ ግን ህግ አክባሪዎች መሆናቸውን ነው የተረዳሁት። ምክንያቱም ከዚህም በፊት የነበሩት ዲፕሎማቶችን ሲጠይቁ ነበር ሲከተሉ ነበር ብዙ ነገር ሲያደርጉ ነበር። ያሁኖቹ ግን አይ በህጉ መሰረት እኛ እንዲማረግ አንችልም ህግ ውስጥ መግባት አንችልም
የሚል መላሽ ነው የሰጡን ማለት ነው። ስለዚህ አሁን ኢቲካሊ ሪስፖንሲብል የሆኑት ዲፕሎማቶች እንዳሉ ነው እና ለነሱም ወይም እንደ መንግስት ከዚህም በፊት የሚሰራበትን ስትራቴጂ ከዚህም በፊት ሲሰራበት የነበረውን ስትራቴጂ እንደው ልምድ ተወስዶበት የሚጠቅመውን ፖሊሲ ኢንዶርስ አርጎ አሻሽሎ ቢቀጥሉበት የሚለውን ነው። እኔ እዛ ላይ እንደ የበፊቱንም የአሁኑንም መሀል አድርጌ የማየው ማለት ነው። እና ዲፕሎማሲ ላይ እንደ ግንኙነት ከሰላማዊ ሰልፍ ውጪ አብሮ ለመስራት እንግዲህ እኔ ለመጀመሪያ ጊዜ ከለውጥ ወዲህ ነው አብረን መስራት የጀመርነው። ከድሮ የተሻለ ወይም እንደ ድሮ የተለያየ በጣም የገፋ ግንኙነት አልነበረም። እኔ ሳስበው አሁን ራሴን ሰጥቼ ለውጡ በፊት ለፊት የሚደግፉ ሰዎች ነን። እንደዛ ሳረግ የተለየ ያለውን የለውጡ አራማጆች ግንኙነት ከኛ ጋር የላቸውም። እኛም በራሳችን ጊዜ ይሆናል የምንለውን ጎደለ የምንለውን ለማሟላት ነው የምንሰራው። የተለየ ደግሞ ከዚህም በፊት ካሉት ዲፕሎማሲ የሚጨምርበት ምንድን ነው? ከዚህም በፊት እያንዳንዱ የፖለቲካ ድርጅት ተወካይ ነበራቸው። ለምሳሌ በዛን ሰዓት እኔ በትክክል የማውቀው የኦፒዲዮ የድርጅት ተወካዮች ነበሩ። የዛ ድርጅትን ጥንካሬ ደጋፊም ለመመልመል አባልም ለመመልመል አላማውንም በጣም በጥንካሬ እንዲሳካ ሲሰሩ ነበር። አሁን ያ አይነት ምደባም የለም። አሁን ተመርቀው ያው በኢንተርናሽናል ዲፕሎማሲ ወይ እንደዛ ነው ተመርቀን የመጣ ነው። ስራችን የኛ የድርጅት ምድብ አይደለንም። ለኛ እኔ ቀርቤ ካነጋገርኳቸው ውስጥ ያው ኢትዮጵያ ወክለን እንድንሰራ በሙያችን ነው የመጣ ነው እንጂ የፖለቲካ ድርጅት ይሄ የፖለቲካ ድርጅት ስራ ነው፣ የካድሬ ስራ ነው። እኛ ካድሬዎች አይደለንም፣ በሙያችን የምንሰራ ነው የሚል ይሄን ተረድቻቸዋለሁ ማለት ነው። እና ልዩነቱ ምናልባት ትልቁም ያ ሊሆን ይችላል። ከዚህም በፊት የድርጅታቸው አላማ እንዲሳካ ለሊትና ቀን የሚሰሩ የድርጅት ተወካዮች ስለነበሩ ምናልባት የበለጠ ዲፕሎማሲው ላይም ዲያስፖራ ላይም ሰክሰስፉል የመሆን እንትን አለውላለሁ ስኬታማ ነበሩ ብዬ አስባለሁ። በጣም ጥሩ። እና እንግዲህ ያው ማንኛውም ዲፕሎማሲ እንግዲህ የአገሩ ወኪል ነው፣ አገሩን መከላከል አለበት፣ የመንግስቱን አቋም በትክክል እንትን ማለት አለበት ወይ መተው አለበት። እና ይሄ አሁን በትክክል ልታሰብበት የሚገባ ነገር ነው። እውነት ብዙ ሰው እኮ በውሸት ነው የዓለምን ድጋፍ እያገኙ ያሉት። እና እውነትን ተናግሮ የዓለምን ድጋፍ ማግኘት ደግሞ በጣም ከዳ የቀለለ ነገር ነው። እና ቢታሰብበት መልካም ነው እንላለን። ኢንጂነር ጋሻው እንግዲህ ስለ ዲፕሎማሲው ላይ የምትለው ነገር ካለ ተጨምርና ሰልፉ የመጨረሻ ጥያቄ ነው የምሆነው። ለእያንዳንዳችሁም ይሄ ጥያቄ ይመለከታችኋል። እና ሰልፉ በተዋጣ ሁኔታ ግቡ መጥቷል ብለናል። ኢትዮጵያን የሚወክል ነው አይደለም ብለው ላይ እንላለን። ተቃዋሚዎቹ እንዳሉ ሆኖ ተቃዋሚ ሁሉንም ነገር ይቃወማል። አንተ ወርቅ ብታነጥፍም አይ ይሄ ወርቅ አይደለም መነጠፍ የለበትም ብሎ ይቃወማል። ይሄ እንዳለ ሆኖ ግን በኢትዮጵያ መንግስት ደጋፊ በፌደራል መንግስት ደጋፊም አካባቢ ስለ ባንዲራ ጉዳይ ይነሳል እና እንዲህ አይነት ላይ ትንሽ እንትን ነበር። ኢትዮጵያ በትክክል የአሁኗን ኢትዮጵያ ፌዴራሊስት ኢትዮጵያን አይወክልም ይሄ በሚል ነው። እና በአብዛኛው ደግሞ ሰልፈኞቹ ይዘው የወጡት ልሙጡን ባንዲራ ነው። እና እንዴት ነው ይሄ እንዴት ነው ያያችሁት? ከምን የተነሳ ነው? እና አንድ ሀገር አለኝ የምትለውን ባንዲራ ትተው ሰዎች ራሳቸው የሚፈልጉት እንትን እያንዳንዱ ሰው የፈለገውን ይዞ መውጣት መብቱ ነው። ይሄ መብት ነው፣ የእያንዳንዱ ግለሰብ መብት ነው። ግን እንደ አገር ነው አሁን ደግሞ እንደ አገር ነው የወጣ ነው። እና አገራችንን የሚወክል ባንዲራ እያለ ሌላ ባንዲራ ይዞ መሄድ ምን አይነት እንትን ነበረ? ስሜት ነበር በዛ በሰልፈኞቹ መካከል? እሺ፣ ቴንኪው ቱሌራ። በመጀመሪያ ደረጃ በዚህ በዲፕሎማሲ ላይ እንግዲህ ድክመት አለ፣ የአሰራር ችግር ነው የሚለውን በአጠቃላይ ትንሽ አስተያየት መስጠት ፈልጋለሁ። እኔ ማለት የምፈልገው
ባለፉት 27 አመት TPLF ምን አይነት ግንኙነት ነው የነበረው ከአሜሪካ መንግስት ጋር? ኦፊሻልም አንኦፊሻልም 27 አመት ሲዘርጉ የነበሩት ሞር ኦፍ ስልጣናቸው ላይ የሚቆዩበትንና የሚሰሩትን ወንጀል የሚሸፍኑበትን የሎቢንግ ስራ ነበር ሲሰሩ የነበሩት። በየወሩ 1150 ሺህ ዶላር እየከፈሉ እዚህ ዋሽንግተን ዲሲ ውስጥ ኮምፕሊትሊ ዲሞክራቲክ የሆነ ጋቨርንመንት እንደሆነ በስቴት ዲፓርትመንት በሱዘር ራይስ ሁሉ እስኪገለጽ ደረጃ ደርሶ ነበር። ከፍተኛ የሆነ የሰባዊ መብት ጥሰት በነበረበት ጊዜ በየቀኑ መቶዎች በመንገድ ላይ ፕሮቴስት ስላደረጉ ብቻ በሚገደሉበት ወቅት የስቴት ዲፓርትመንት ሄድም እዛ ውስጥ የሚሰራ ትልቅ ሰው ዲሞክራቲካሊ ኤሌክትድ ጋቨርንመንት ተብሎ ፕሮሞትስ ከመድረጃ ያደረሰ ጋቨርንመንት ነበር የቲፒኤልኤፍ መንግስት። ስለዚህ ይሄ የሚያሳየው ምንድነው? በዲፕሎማሲም በግንኙነትም በአጠቃላይ ቲፒኤልኤፍ 27 ዓመት የገነቡት የኢትዮጵያን ኢንተረስት ወይ ደግሞ የናሽናል ኢንተረስት የሚያስጠብቅ ሳይሆን የነሱ ስልጣን የሚያስጠብቅና በአጠቃላይ የሰሩ የነበሩት ወንጀል ካቨር አፕ የሚያደርጉበትን የዲፕሎማሲ ስራ ነበር ሲሰሩ የነበሩት ብዬ አስባለሁ። እና አንድ እሱም ችግር ነበረበት ሲንከባለል የመጣው 27 ዓመት በሙሉ ተገንብቶ የነበረው በአጠቃላይ ስትራክቸሩም ያሉትም ሰዎች የነበረው ትሬንድ ሲደመር እዚህ አሜሪካ ውስጥ ራሱ የነበራቸው ቼን በጣም ሰፊነት ትልቅ ስለነበረ ያንንም ማጥራቱ ራሱ በጣም ትልቅ ስራ ነበር ብዬ አስባለሁ። በተረፈ ከኢምባሲ ጋር በተገናኘ አቶ ቶሌራ እንዳልከው ጥርጥር የለውም ኢምባሲ ኮ ማለት ኢምባሲ ውስጥ የሚሰሩ ሰዎች ማለት ዚያ ጋቨርንመንት ኦፊሻልስ የመንግስት ኦፊሻሎች ናቸው። ፖለቲካ ስለ ፖለቲካ ያገባቸዋል፣ ስለ ኢኮኖሚ ያገባቸዋል፣ ስለ ሁሉ ነገር ኤግዛክትሊ የኢትዮጵያ መንግስት ወክሎ ነው እዚያ ጋር የመጡት። ስለዚህ በኢትዮጵያ ናሽናል ኢንተረስት ላይ በኢትዮጵያ መንግስት ላይ የሚካሄዱ የስም ማጥፋትና ፕሮፓጋንዳዎች በሙሉ አግሬሲቭሊ እና በሚችሉት ኃይል ሁሉ የመመከትና የመከላከልና እውነቱን የመናገር ግዴታ አለባቸው ብዬ አስባለሁ። ምናልባት ግር እንኳን ብሏቸው ልምድ እንኳን ባይኖራቸው አሜሪካ ውስጥ ከዓለም ላይ ትልቁ የኢትዮጵያዊ ስደተኛ ያለው አሜሪካ ላይ ቢያንስ ዲያስፖራውን ሞቢላይዝ አድርገው አደራጅተው እኛ የምንመርጠው ኦፊሻሎች ላይ ኮንግረሶችና የሴናተሮች ላይ ጫና እንድናሳድር ሁሉ ማድረግ ይችሉ ነበር። ያን ደግሞ ማድረግ የሚችለው ምንድን ነው? ኢምባሲ ነው። ኢምባሲ ማለት ዲያስፖራውንና ሲደመር ያለንበትን ሀገር መንግስትና የኢትዮጵያ መንግስትና ሀገሪቷን እንደ ብሪጅ ሆኖ የሚያገናኝ ድልድይ ማለት ነው። ስለዚህ ያ ድልድይ ለዲያስፖራው ኦፊሻል ሆኖ ዶክመንቶች እየሰጠ በምን አይነት መልኩ ሴናተሮችና ኮንግረሶችን ኢንጌጅ ማድረግ እንዳለብን ዳይሬክሽን እየሰጠ እኛን እያደራጀ ከተቻለ የገንዘብ እንኳን ንጥረት ካለ ምክንያቱም ናሽናል ኢንተረስት ማለት ቀላል ነገር አለ ይሄን ሁሉ ስራ የመስራት ግዴታ አለባቸው ብየንም አሰብ። ለምን ቢባል ባለፉት 27 አመት ውስጥ እንደ ልምድ TPLF አይደለም ስቴት ዲፓርትመንትና ኦፊሻሊ ኢንጌጅ ማድረግ አይደለም ማንኛውም ሰልፍ የኢትዮጵያ ናሽናል ኢንተረስት መሆን የነሱን የሚፈልጉትን ነገር ሰልፍ ሲወጣ ገንዘብ ከመደብ ጀምሮ ምሳ እስከ ማብላት ድረስ እያንዳንዱ ነገር ውስጥ ኢንቮልቭ ያደርጉ ነበር። ስለዚህ እኔ ኢምባሲው በግጥነት በጣም ብዙ ስራ መስራት አለበት ብዬ አስባለሁ። ለምን ቢባል ባለፉት 27 አመት ኢትዮጵያ ኮሚኒቲ ይባል ትልቅ ኮሚኒቲ ብዙ ኮሚኒቲ ያለው እዚህ አሜሪካ ላይ በብሔር የተደራጀ ያለ በኢትዮጵያ ኮሚኒቲ ስም የተደራጀ ያለ በጣም በፖለቲካ ተበጣሶ ወደ አንድ ቦታ ሆኖ ለሀገሪቷም የማይጠቅም አንድ አስተሳሰብም ትልቅ ስራ መስራት የማይችል በፖለቲካና በተለያየ ፍላጎት የተበጣጠሰ ዲያስፖራ ነበር። በዚህ በትራንዚሽኑ ጊዜ ዶክተር አብይ እንግዲህ እዚህ ድረስ መጥቶ ልዩ እናፍርስ ብሎ ያን ሁሉ ጉዞ አድርጎ ያን ሁሉ ሰልፍ ከወጣ በኋላ በሚቀጥለው ቀን በጣም ትልቅ የኢትዮጵያኖች ዲያስፖራ የሚል ወይ ደግሞ የኢትዮጵያኖች ኮሚኒቲ ስር የተዋቀረ ትልቅ ዲያስፖራ መቋቋም ነበረበት። ምናልባት እያንዳንዱ የዲያስፖራ ማህበረሰብ የራሱ ኢጎ የራሱ ፖለቲካ አመለካከት ሊኖረው ይችላል ግን ከሀገር ፍላጎት ከናሽናል ኢንተረስት አንጻር ቢያንስ አንድ የሚያረገን የትልቅ ተቋም የመፍጠር ግዴታ የኢምባሲ ቦን ነበር በብየን ማስቦና በጣም የሚያሳዝኑ ነገር በዚህ ነገር ላይ በጣም ትልቅ ጉለት አለ ከኢምባሲው አንጻር ማለት በዚህ ላይ መስራት አለባቸው ብዬ አስባለሁ። በተረፈ በዚህ በባንዲራ ጉዳይ ላይ ትክክል
እዚ ዲያስፖራ አካባቢ ላይ እንደምታቀው በጣም ሁሉ ነገር ፖለቲካ ነው። ባንድራውን ፖለቲካ ነው። እንደምታየው ደግሞ ሜቢ 80% 85% ወይ ደግሞ ከ75% በላይ ያለው የሆነው ዲያስፖራ የሚፈልገው የራሱን የሆነ ባንድራና ራሱ ብቻ የሚያንጸባርቅበትን ባንድራ ብዙ ጊዜ ይዞ መውጣት የሚፈልገው ሲደመር በተደጋጋሚ ሲጠየቅ ነበር። ኢትዮጵያ ማለት ሀገር ነው መንግስት ነው በየቦታው የሚሰቀለው ኦፊሻል ጋቨርንመንት ነው ሁላችንም አንድ የሚያደርገው የመንግስት ባንድራ መሃል ላይ ኮከብ ያለበት ነው። ስለዚህ በኢትዮጵያ ኢንተረስት እና በናሽናል ኢንተረስት ጉዳይ ላይ ያገባናል ብለ ስንወጣ ኢትዮጵያን የሚመስል ኢትዮጵያን የሚወክል ባንድራ ይዞ መውጣት ያለብን እሱን ይዘን ስንወጣ ሁሉም የኔ ብሎ ወደዛ ባንድራ መምጣት ይችላል። እና እኔ አንድ የታዘብኩት ነገር እንግዲህ ያዘጋጁ ኮሚቴዎች ግል ሊሆን ይችላል አቅም እዛ ጋር የእንግዲህ ባለፉት መንግስታቶች በንጉሱ ጊዜ መሃል ላይ አንበሳ ስለ ያለበትን ባንድራ ነበር የንጉሱ ባንድራ ነበረው። ከዛ ደግሞ የደርግ ልሙጡ ነበር አሁን ደግሞ ኦፊሻል የሆነ ባንድራ ደግሞ አለ። የሚገርሙ ነገር የኮከብ ያለበት ነው ወይ ደግሞ ኦፊሻሉን ባንድራ ይዘ ከመጣ የንጉሱን ባንድራ ይዘ ወጣ ከነሱ ጋር በቀላሉ ተስማምተ ሰልፍ መውጣት ይችላል። አዎ አይቻለሁ። ከዚህ ነገር ውስጥ በጣም መውጣት አለባቸው። ምናልባት የራሳቸው ነው የፖለቲካ ፍላጎት ሊኖራቸው ይችላል። ግን የኢትዮጵያ መንግስት ቀደም እንዳልኩት ትልቁ ፕሮፓጋንዳና ከፍተኛ የእጅ መጠምዘዝ ኦልሞስት ቀጥታ የወታደራዊ እርምጃ ሁሉ እስከመውሰድ ደረጃ እያስፈራሩ ያሉበት ምክንያት በአሁኑ ጊዜ ኢትዮጵያ እንደ ሀገርና እንደ ህዝብ አይደለም እንደ መንግስት ሊያጥቁን ስለፈለጉ ነው። እና ይሄንን መንግስት ከዚህ መንግስት ጋር ቆመናል ይሄን መንግስት እንደግፋለን ይሄን መንግስት ያሻግረናል የሚለውን ነገር ለማንጸባረቅ ስንወጣ ያንንም መንግስት የሚመስል ባንዲራ ይዘን መውጣት አለብን። አንድ የሚያረጋግንም ብዙር መንገድም ደግሞ ወደፊት አብረን እንድንጓዝ የሚያረጋግን ትክክለኛ ኦፊሻል የሆነ ባንዲራ ነው ብዬ አስባለሁ። አመሰግናለሁ። በጣም ጥሩ። እንግዲህ ይሄንን ጥያቄ ነው የምጠይቀሽ አደሊደት። አንድ ጊዜ የሆነ ሰልፍ ላይ እኔ የምኖርበት ከተማ የሆነ ሰልፍ ላይ ወጥተን አንዳንዱ ልሙጡን አምጥቶ ሌላው ደግሞ ባለኮከቡን አመጣና ባለኮከቦቹን ሲያበሽቋቸው ኮከብ ከፈለክ ወደ ሰማይ ማየት ትችላለህ እና አንፈልገውም ምናምን ይባላል። እና ኮከብ አሁን እናንተ ያላችሁበት አሜሪካን ሀገር ኮከብ በኮከብ ነው ባንዲራው። አንዳንድ ሰው እሱን አሁን የኮከቡ መልእክት እንግዲህ በኢትዮጵያ ያ ኮከብ የመጣው በኢትዮጵያ ለመጀመሪያ ጊዜ በፌዴሬሽን በፌዴራል ሲስተም ትስትን ነው እና ያንን የሚያመላክት እንትን ነገር ነው እና ይሄ የታወቀ ነው። እና ፌዴሬሽኑን የመቃወም ይመስለኛል ፕላስ ደግሞ ይህንን ባንዲራ ያመጣው ወያኔ ነው ከምል ከወያኔ ጥላቻ ወያኔ የፈለሰፈው ነገር ነው በምል ይመስለኛል። እና ይህን እንዴት ታየዋለች? እና በሌሎች ብሔር ብሔረሰቦች ጋር ይሄ ባንዲራ ተቀባይነት እንዳገኘ ከኦሮሞ ጭምር ማለት ነው እንዳገኘ እንስማማበታለን። ይሄ ሆኖ እያለ ግን አንድ ወገን ብቻ እንትን ማለቱ እንዴት ነው? ለምንድን ነው ወያኔን ብቻ እንትን የምንለው እና ሌላው ብሔር ብሔረሰብስ ይመለከተኛል ባንዲራው የኔን ነው ብሎ ልክ አሁን ጋሻው እንዳለው ሁሉን አቀፍ የሆነ ባንዲራ እንትን ብንል እንዴት ነው? ይህን ነው እንዴት ነው ያየሽው ይህን ነገር አንቺ? ይሄ የባንዲራ ጉዳይ ብዙ አስቤበታለሁ እኔ ራሴ ፐርሰናሊ፣ ምክንያቱም ራሴን የጠየኩት ጥያቄ ነው። በዛ ላይ ደግሞ ያው ከእድገትም ጋር አስተሳሰብ ለውጥ ይመጣል። እኔ ስወለድ የነበረው ባንዲራ ልሙጡ ባንዲራ ነው። ስለዚህ ሁልጊዜ ያ ባንዲራ እንደ ባንዲራ ብዬ አይደንቲፋይ አረገዋለሁ። ከልጅነቴ ጀምሮ የነበረ ባንዲራ ነው። ነገር ግን ባንዲራ ተለውጧል፣ አዲስ ባንዲራ አለ። ይሄ ደግሞ ባንዲራ ሞር ሁሉንም ሰው ኢንክሉድ ያደርጋል ተብሎ የተደረገ ነው ተብሏል። ስለዚህ በዛ በኩል ደግሞ እቀበለዋለሁ። በሌላ በኩል ደግሞ ይሄ ያለፈው አድሚኒስትሬሽንን የሚቃወሙ ሰዎች፣ ያንን ባንዲራ የሚጠየፉ ሰዎች አሉ። እኔ መጀመሪያ ከባንዲራ ይልቅ ስርዓትን አቀድማለሁ። ዋናው ኢምፖርታንት ነገሩ ሁሉም ኢትዮጵያዊ እኩል መሆኑ ነው። ያ ነው ዋናው ነገር። ሌላ በአሜሪካን ሀገር ራሱ ባንዲራ 26 ጊዜ ተቀየዋል። 26 ጊዜ ባንዲራ ተቀየዋል።
አንዳንድ ጊዜ ኮኮብ ሲጨምሩ አንዳንድ ጊዜ ስትራይፑ በአቀማመጡ ሲቀየር በታሪክ በየታሪኩ አዳዲስ ባንዲራ እየተቀየረ 26 ጊዜ ተቀይሯል። እና አው ያው የበፊቱ ባንዲራ ነው ወይ ስላደኩበት ኦኬ እሱን ነበር ማቀው ለልችላለሁ ግን ወደ አዲስ ደሞ አዳዲስ ነገር በሚቀየርበት ጊዜ ደሞ እኔም አድጌ መቀየር አለብኝ ብዬ አምናለሁ። ይሄንን ባንዲራ ደሞ ኮምፕሊትሊ ለማይቀበሉ ሰዎች ደሞ እኔ እንደ መፍትሄ ብዬ ማየው እንደገና ሁሉንም ደሞ የሚያስማማ ነገር ተደርጎ መቀየር የሚችል ነገር ነው ብዬ አስባለሁ። ግዴታ አንድ ነገር የሆነ ሆኗል መቀየር አይቻልም የሚባል ነገር የለም። ሁሉ ጊዜ ያደግን ነው የምንመጣው የበለጸቅን ነው የምንመጣው የተሻሻለን እንመጣለን። የሰውም ሐሳብ ይሄ ባንዲራ ሲቀየር አይም ኖት ሹር ሰው ፐብሊክ ኢንፑት ይኖረው አይኖረው እና አሁን ደግሞ ኢንፑት ያለው ነገሮች ተደርጎ የሚቀየርበት መንገድ ወደፊት ሊመጣ ይችላል። በዚች ባለን ሰዓት በትራንዚሽን ሰዓት ግን ያ አንገብጋቢ ጉዳይ ሆኖ ስለማይታይ አይ ቲንክ ኦፊሻል ፍላጉን ይዞ መውጣቱ ኢምፖርታንት ነው ብዬ አምናለሁ። ነገር ግን ደግሞ በሌላ በኩል ደግሞ ዲሲ ውስጥ በጣም ብዙ ባንዲራዎች ኦሬዲ የታተሙ ለሙጥ ባንዲራዎች የሚሸጡ ሰዎች አሉ። አሁን ለምሳሌ ዲሲ ሰልፍ ላይ ባንዲራ የሚሸጥ ሰው ነበር፣ ውሃ የሚሸጥ ሰው ነበር፣ ማስክ የሚሸጡ ሰዎች ነበሩ። እና እነዛ ሰዎች ያመጡት ነው ሰው የሚገዛ። ያ ሁሉ ሰው ባንዲራ ይዞ መጥቶ አይደለም። ወይም ደግሞ ከበፊት የገዛው ሰልፍ አለው። ያን ባንዲራ ያዘው ሰው ሁሉ የሆነ ነገር ሪፕረዘንት ያደርጋል የሚባለው ነገር አላምንም። ምክንያቱም ላንዳንድ ሰው ሁሉም ባንድ የተለያየ ባንዲራ ነበር። ኦፊሻል ባንዲራ ነበር፣ የማንበሳ ባንዲራ ነበር፣ ለሙጡ ባንዲራ ነበር፣ የዶክተር አብይ ፒክቸር የተለጠፈበት መሃል ላይ ባንዲራ ነበር፣ የተለያየ አይነት ባንዲራ ነበርና እኔ ከባንዲራው ይልቅ የተለያየ አስተሳሰብ የተለያየ ፖለቲካ መለካከት ያለው ከተለያየ ብሔር የሆኑ ሰዎች አንድ ላይ መምጣታቸው ነው የሚታየኝ እንጂ የአሜሪካ ባንዲራ ተቀይሯል። እኔ ራሴን እንትን ያልኩት የገመገብኩበት ነገር ቢኖር አሜሪካን ሀገር እንደዚህ አይነት ነገር ለውጥ ሲደረግ ይሄንን ጊዜ 26 ጊዜ ባንዲራ ሲቀይሩ የተቃወመ ሰው ይኖራል፣ እርግጠኛ ነኝ ይቃወማሉ። ግን አንድ ጊዜ አንድ ነገር ካለፈ በኋላ በናሽናል ነገር አክሴፕት አድርጎ ሙቭ የሚያደርጉት ነገር በጣም በጣም እኔ ራሴ ከሱ እየተማርኩ ነው ማለት ነው። ያ ደግሞ አይ ቲንክ ህዝባችንን መማር አለበት ብዬ አምናለሁ። ምክንያቱም እነዛ 26 ባንዲራዎችን እኔ ራሴ ፈልጌ ነው ያዩዋቸው እንጂ አንዳንዶቹ ጭራሽ አይቻቸውም አላቅም። ምክንያቱም አንድ ነገር ከተቀየረ በኋላ እና ለውጥ ካመጣ በኋላ የሚጠቀሙበት ኦፊሻሉን ነው። ከዛ በኋላ እዛ ላይ ደግሞ ለውጥ የሚያመጣ ከሆነ ዲሲ እንትን ከሆነች እንደገና ሪፕሬዘንት እንድታደርግ ራስዋን ሪፕሬዘንት እንድታደርግ ከተፈቀደላት ሌላ ስታር ያስፈልገዋል ማለት ነው። እንደዛ የሚሆን ከሆነ አዝ አን ኤግዛምፕል ማለት ነው እንደገና ባንዲራው ኤዲት ይደረጋል ማለት ነው። ዲሲ ኦልሬዲ ኢንክሉድ ነች፣ ግን እንደገና እንደዛ ኤዲት ይደረጋል ማለት ነው። ኤዲት ከተደረገ በኋላ ግን አይ ዶንት ቲንክ ሰው የድሮው ነገር ይዞ እንትን አታይም። ይሄ እንግዲህ በአሜሪካ የተማርኩት ካልቸር ነው እና እሱን ራሴ ላይ ለመጠቀም እሞክራለሁ እና ትክክለኛው ያ ነው ብዬ በቅርቡ ተምሬያለሁ ለማለት ነው። በጣም በጣም አመሰግናለሁ አንድ ልደት። የመጨረሻ ጥያቄ ነው፣ ሰዓታችን እያለቀ ነው አንድ ብራኔ። የመጨረሻ ጥያቄ ነው፣ ይህንኑን ጥያቄ ነው የሚጠይቅሽ እና ስለ ባንዲራው እንግዲህ በተለይም አደ ልደትን የጠየቅኳት እንትናለ አንቺም ደግሞ
አንዱ the only commander in chief in Ethiopia is Dr. Abiy Ahmed በሚለው ላይ የኢትዮጵያ ባንዲራ ነው ያለው የዶክተር አብይ ፎቶ ነው ያለበትና ሱም ባንዲራ ከየት አመጣሽው አንቺ እንዴት ነው አንድ ለጫዋታ ነው ያልኩትና እንዴት ነበር አሁን ንትርክስ ነበር ወይ እኔ አሁን ለምሳሌ እኔ ምኖርበት ከተማ አንድ ጊዜ ሰልፎተን ኮከብ ባመጡትና ልሙቱን ባመጡት ንትርክ ነበር ትንሽ እና እንዲያነስ ነገር ችግር ነበር በሰልፉ መሃል እና ስለ ባንዲራውስ የምትዩ ነገር ምን አለ እስቲ የጠየቀችውን ጥያቄ ነው መጠየቅሽ ያ በጣም ጥሩ ጥያቄ ነው እንግዲህ ስለ ባንዲራ እኛ ይሄን አንድ ላይ ኢትዮጵያውያኖች አንድ ላይ ያለ ፖለቲካ ድርጅት ያለ እምነት ይሄ ክፍፍል የፖለቲካ ክፍፍል ሳይኖር እንደ ኢትዮጵያ ለኢትዮጵያ አንድ ላይ ቆመን እንጮህ ብለን የተስማማ ነው ከዚህም በፊት ነው እዚህ አካባቢ በተለይ ያለ ነው ማለት ነው ስንስማማ በሰዓቱ ስለ ባንዲራ ትልቅ ጭቅጭቅ ነበር የተስማማንበት ምንድነው ሁሉም የኔ ነው ብሎ የሚስማማው በተለይ በዚህ አካባቢ የሚኖሩት ኢትዮጵያውያኖች በጣም ይሃዲግን ስለሚቃወሙትና ያሁንም ባንዲራ ከይሃዲግ ጋር ስለሚገናኝ ከሥርዓቱ ጋር ስለሚገናኝ ይሄን ተሸክመን አንወጣም እንዳዘጋጅ ሁሉም የሚያቆም በተለይ ይሄን አዘጋጅ እዚህ አካባቢ ያለነው አዘጋጆች በብዛት ደርግና ከዛም በፊት የተወለደና ደርግና ከዛም በፊት የተወለደን የምናቆው ባንዲራ አረንጓዴ ቢጫ ቀዩን ነው እሱም ብቻ አይደለም አዘጋጆች የተሰባሰብነው የፖለቲካ ተሳትፎ ማለት የተለያየ ፖለቲካ ድርጅት የተሰባሰብን ነው ያንዳንዱ የሥርዓት ሲመጣ የራሱን በኢትዮጵያ ዋናው ቀለም የሚታወቀው በአለም ላይም አረንጓዴ ቢጫ ቀይ ነው መደቡ በተለይ ከኃይለ ሥላሴ ሥርዓት በፊት የነበረው እንደ ስኩዌር ሆኖ ከኃይለ ሥላሴ በፊት የነበረው ስኩዌር ሆኖ ቀይ ከላይ ነው ባይ ዘ ወይ ስለ ባንዲራ ለማስተማር ሳይሆን ከኃይለ ሥላሴ በፊት የነበረ ባንዲራ ምን ነበር ቀይ ቢጫ አረንጓዴ ነው እንደሱም ሆኖ ሬክታንግል ነበር ቀጥሎ የኃይለ ሥላሴ ሥርዓት መጣ የኃይለ ሥላሴ ሥርዓት ምን አስተካከለ አረንጓዴ ቢጫ ቀይ አድርጎ ሞሃን በሳ አስቀመጠበት ከዛ ቀጥሎ የመጣው አረንጓዴ ቢጫ ቀይ እንዳለ ምንም ምልክት ሳይኖረው ነው ብዙዎቻችን የኢትዮጵያ ባንዲራ ነው ብለን የምናቀው የወሰር ነው የዚህ ጄኔሬሽኖች ስለሆነ አረንጓዴ ቢጫ ቀይ ባንዲራ የኢትዮጵያ ዲፎልት ዋና ኢትዮጵያ በሚትገለጽበት በአለም ላይ የሆነ ሆነ ወስደናል ማለት ነው የባንዲራ ጉዳይ አጣላንም የሚያጣላን አረንጓዴ ቢጫ ቀዩ ሌላ ቢሆን ኖሮ የሌላ ሀገርን ወይም የነበረውን የታወቀውን እንደ ኢትዮጵያዊነት የታወቀውን ባይሆን ኖሮ ነበር የሚያጣላን ማለት ነው ከዛ በኋላ ምን ሆነ ደርግ ራሱ ምልክት አስቀመጠበት ኢሃዲግ ራሱ እኮ ከመጣ መጀመሪያ የሆነ ነገር አስቀምጦ በመሃል በተለይ ከ1991 እስከ 1996 በፈረንጆች ወይም ደግሞ ካበሻ ወደ 1975 አካባቢ የለውጥ አካባቢ እኮ እንደ ኢትዮጵያ ባንዲራ ተጠቀመው ያው አረንጓዴ ቢጫ ቀዩን ነው ከዛም በኋላ የሆነ እንትን ሆኖ አሁን ያለውን ስታር ሆኖ እንትኑ ብሉነቱ የሆነ በመሃል ያለው ከለር ደምዘዝ ያለ ነው አሁን ያለው ደግሞ ደምቅ ያለ ነው እና ባንዲራ ከስርዓት ጋር በየጊዜ ይለዋወጣል የማይለዋወጠው እና የማይቀየረው ኢትዮጵያና ኢትዮጵያዊነት ነው የኢትዮጵያና የኢትዮጵያዊነት መገለጫ ደግሞ አረንጓዴ ቢጫ ቀይ የሚለው የተስማማንበት ማለት ነው እኛ ዘጋጆች ጥል እንዳይመጣ በባንዲራ ጉዳይ ላይ ድርጅታዊ ፖለቲካዊ ጉዳይ እንዳይመጣ እንዳዘጋጅ ኢትዮጵያዊነትን የሚገልጽና የኢትዮጵያ መደብ የሆነውን አረንጓዴ ቢጫ ቀይ እንዳዘጋጅነት ተስማማን ማለት ነው ከብዙ ቀን ጭቅጭቅ ከብዙ ዘመናት በኋላ እንደ ብርሃኔ በጣም የወሰርሽው ልክ ልደት እንዳለችው ለምንድን ነው የወሰርሽው ብትለኝ ይሄን ባንዲራ አረንጓዴ ቢጫ ቀይ እኔ አይቼ ነው ያደግኩት ጭንቅላቴ ውስጥ
መጥቶ ኢሃዲክ እስኪ ቀይረው ድረስ የነበረው ኢትዮጵያ ባንዲራ ስለማቆ አዲስ ሆኖ እንዶን ካዲሱ ጋር ነው መላመድ የሚከብደኝ ከሱ ይልቅ እኔ እንደ የባንዲራ ፍቅር ያለብኝ የኦሮሞ ነጻነት ግንባር ባንዲራ ነው። ይሄ ከአዲሱ ከመደቡ አሁን ኢሃዲክ ያወጣው ባንዲራ ሳይሆን እኔ ስሜቱ ፍቅሩ ያለኝ ስሜቱን ያለኝ የኦነግ ባንዲራ ነው። እና እንደ ስሜት አገላለጽ ነው ባንዲራ ጉዳይ ህብረተሰቡ ማህበረሰቡ ከየትኛ ጋር ነው ስሜቱ ያለው የሚለው ነው የኛ ውሳኔ። እና ለዛ ደግሞ የህዝብን ውሳኔ ለመጠበቅ እንዳዘጋጅ እኛ ባረንጓዴ ቢጫ ቀይ በኢትዮጵያዊነት የሚገልጽ እሱ ነው። ማንኛውንም ፍርአት አይገልጽም ኢትዮጵያንና ኢትዮጵያዊነትን ብቻ ነው የሚገልጸው በሚል በሱ ተስማማን። ግን ሌሎቹ ማንንም ሰው የአዲሱንም ፍርአት የቆየነውም ፍርአት ስሜቱን የሚገልጽበት ኢትዮጵያዊነቱን የሚገልጽበት የሞሃን በሳለበት ብዙ አለ የሚያመጡ ያንን ስሜት ነው የማይቻለው። እሱን የሚገልጹት ብዙ ይመጣል። ይሄ ነገር በጣም አከራካሪ ነው እና ሰዓት ቢኖርን ጊዜ ቢኖርንና ብንከራከርበት በጣም ጥሩ ነው። የኔ ይሁን የገለ ይሁን ማለት አይደለም። አሁን ዋናው አላማ የሰልፉ ዋና አላማ ባንዲራ አይደለም። ቅድም እንዳልኩት ባንዲራ አይደለምና አላባው ግቡን መጥቷል በሱ እንስማማለን። ግን ሁሉን አቀፍ በሚሆን ደረጃ አሁን እኔንም ያነሳሳኝ እኔንም ያጠቃልል ባንዲራ ቢሆንና ነገ ቢጠራ ሰልፉ እንዴ ያ ባንዲራ ከመጣ እኔ ራሴን እጄ ከሄድኩኝ ንትርግ ልነሳ ይችላል በማሳስብ ነገር ቢሆን ጥሩ ነው በሚል ነውና ሳታጅን አልቋል። አልጨረስም እንዴ ድብራ አንድ ደቂቃ ዘለም ብዙ ጥያቄ ሳታጅን አልቋል። አዎ ብዙ ጥያቄ ተጠይቄያለሁ ከተሳሳፊዎች ማለት ነው። ስለ ባንዲራ አንመጣም። ይሄ ባንዲራ እናንተ ይዛችሁ የምትመጡ የምትወጡት የህገ መንግስቱን ሳይሆን የቆየው ነውና አንመጣም ካልቀየራችሁ የሚሉ ብዙ ጥያቄ ነበር። የራሳችሁን ይዛችሁኑ ይወክለናል የምትሉትን ይዛችሁኑ ብለናል። የባንዲራ የጉዳይ ህዝቡን ከአላማ ሊያስቀረው አይገባም። እኔ ምለው ይሄ ነው ኢትዮጵያዊነቴን የሚገልጸው ይሄ ነው ትክክለኛ እኔ ማምንበት የኢትዮጵያ ባንዲራ ብሎ ይዞ መውጣት አለበት። ለራሱ ይዞ ሳይወጣ ሌላው ያላመነበትን ይዞ እንዲወጣ መጠበቅ ራሱ ለኔ ከማህበረሰብ በተለይ ከኦሮሞ በጣም ትልቅ ጥፋት ነው የምለው። እነተኛ እኔን የሚወክለኝ አረንጓዴ ቢጫ ቀዩ የህገ መንግስቱ አሁን ያለው ባለኮከቡ ነው ካለ ያንን ይዞ መውጣት ነው እንጂ ያንንም ምክንያት አድርጎ መቅረት ለኔ ተቀባይነት የለውም። ታየውና መቼዶ አየውና እዛ ሄዶ እኮ ነው የምታዩ ገና እኮ በቲቪ አይቶ ነው እንደገና የምትታተፈው ሰው እኮ ይዞ ሄዶ ነው የሚያና ይሄ ተቀባይነት የለውም። እሱ ምክንያት ነች ኤክስኪውዝ ነች እሷ ለዚህ ነው የቀረውት ለማለት በቲቪ ላይ በእንትካዩ በኋላ ነውና በጣም ይቅርታ ሰዓታችን አልቋል። በጣም አመሰግናለሁ። በሚቀጥለው ሳምንት ወይ በባንዲራው ወይ በሌላ ነገር እንመለሳለን። በጣም አከራካሪ ነው። በጣም መነጋገር አለብን። አመሰግናለሁ። አደልደት አደብራኔ ኢንጂነር ጋሻው መልካም ምሽት።